ግብርና እና ሳይንስ የተቀናጁበት ኤግዚቢሽን ለመጀመሪያ ጊዜ ሊካሄድ ነው ለመጀመሪያ ጊዜ ዘርፎቹ የተቀናጁበት ይህ ኤግዚቢሽን ከመጪው እሁድ ጀምሮ እንደሚካሄድና ለአንድ ወር እንደሚቆይም ተገልጿል አላማውን አስመልክቶ መግለጫ የሰጡት የግብርና ሚኒስትሩ ዶክተር ግርማ መንቴ የሚከተለውም ብለዋል ኤግዚቢሽን ዋናው አላማ ግብርናው ሳይንስና ቴክኖሎጂ የደረሰበትን ደረጃ ላይ በቂ ግንዛቤ በመፍጠር ለጀመር ነው የግብርና መዋቅራዊ ሽግግር እንደ ግብአት ለመጠቀም ነው የመጀመረው ሁለተኛው በሀገራችን በጅምር ደረጃም ቢሆን ስራ ላይ እየዋሉ ያሉትን ቴክኖሎጂዎች እና አዳዲስ አሰራሮችን ማስተዋወቅና እንዲሰፉ ለማድረግ ነው ስለዚህ የዚህ ኤግዚቢሽን ዋናው ዓላማ እነዚህን ቴክኖሎጂዎች ማስተዋወቅ ከአስተዋወቅ በኋላ ደግሞ የግብርናው ቤተሰብ ይዞ በስፋት እንዲሰራጩና ተግባራዊ እንዲሆኑ ለማድረግ ነው ማለት ነው በሶስተኛ ደረጃ በሚደረጉ የፓናል ውይይቶች ያገኘናቸውን ስኬቶች በማጽናት ለተጨማሪ ድሎች አዳዲስ ሀሳቦችን የምናፈልቅበትና ቀጣይ አቅጣጫዎችንም የምናስቀምጥበት ኤግዚቢሽን ይሆናል ብለን ነው የምናስበው እንደ ሪፖርተራችን ዘገባ በኤግዚቢሽኑ ላይ የሀገር ውስጥ እና የግብርና ስራዎች የሚቀርቡ ሲሆን ክልሎችና ከተሞችም ከኤግዚቢሽኑ ላይ ልምድ ይወስዳሉ ተብሎም ይጠበቃል በኤግዚቢሽኑ ላይ ሀምሳ የተለያዩ በግብርናው ዘርፍ የተሰማሩ ተሳታፊዎች ስራቸውን የሚያቀርቡ መሆኑን የግብርና ሚኒስትሩ ግርማ አመንተ የገልጸው በኤግዚቢሽኑ ምርትና ምርታ ማነትን ማሳደግን ጨምሮ የሀገሪቷ ግብርና ሂደት የደረሰበትን ደረጃ የሚያስቃኝም እድል እንደሚፈጥር አብራርተዋል ምርትና ምርታማነትን የሚያሳድጉ ቴክኖሎጂዎችን በብዛት እንዲቀርቡ ያደረግንበት ሁኔታ አለ ይሄ በተፈጥሮ ሀብቱም ዘርፍ በሰብልም ዘርፍ እና በእንስሳት ልማትም ዘርፍ ጭምር ቴክኖሎጂዎች ምርት ማሳደግ ሁለተኛው ዘርፍ የምርምርና ኢኖቬሽን ስራ ያላቸው ተቋማት የምርምርና ኢኖቬሽን ስራዎቻቸውን ውጤቶቻቸውን እንዲያሳዩ እድል ሰተናል ሶስተኛው እና አንዱ ዋናው ፒላር ዲጂታል ግብርናን ማስተዋወቅ ነው አራተኛው የገጠር ፋይናንስ ነው ግብርና ፋይናንስ እንደሚያስፈልገው በተደጋጋሚ ጊዜ አንስተናል ፋይናንስ ወደ ገጠር መሄድ እንዳለበት አርሶአደሮቻችን በፋይናንስ ተደራሽ መሆን እንዳለባቸው ከዚህ አንጻር ምን አገልግሎቶች አሉ ከባንኮች ከፋይናንስ ተቋማት አንጻር በምን አይነት ቴክኖሎጂ ተደራሽ እያደረጉ ያሉት የሚል እዚህ ውስጥ ታሳቢ ተደርጓል ማለት ነው